ሃይ እንዴት ናችሁ? ዛሬ የምናየው ስለ ወርክ ኤነርጂ ኤንድ ፓወር ነው። እነዛ ወርክ ስንል እንግዲህ ወርክ ኢዝ ሲምፕሊ ኢነርጂ ትራንስፈር ነው። ወርክ ኢዝ ኤነርጂ ትራንስፈር ምን ማለት ነው? ዳይሬክሽኑ ዲፔንድ የሚያደርገው ፎርስ ነው። ያ ማለት ወርክ ኢንቮልቭስ ዋት ዘ ፎርስ ዛት ሚንስ ኢት refers to an activity involving the or a force and movement in the direction of the force and the movement in the direction of the force በዚህ ነው ዲፔንድ የሚሆነው ማለት ያ ማለት ምንድነው? አንድ ፎርስ ለምሳሌ 20 ኒውተን ከሆነ ያንን ይሄን አንድ ቦዲ 20 ኒውተን በ20 ኒውተን ፑሽ ብናደርግ በ20 ኒውተን ፑሽ አድርገን ሌትስ ሴይ ዲስታንሱ 5 ሜትር ሙቭ ብናደርግ ወደዚህ ጋር ማለት ነው ወርክ ሂደናችን ስንት ነው የሚሆነው ማለት ነው? ሲምፕሊ 100 ጁል ይሆናል ማለት ነው። therefore work is scalar physical quantity ነው። ያ ማለት የዶት ፕሮዳክት ነው የምንጠቀመው ማለት ነው። work done is simply force times displacement ካለ ቬክተር ታይምስ ቬክተር ሆነ ማለት ነው። ቬክተር ክሮስ ቬክተር ምን ይሰጠናል ማለት ነው? ኢትስ ስኬለር ይሰጠናል ማለት ነው። ስለዚህ work done can be written in this form f cosine theta times s ማለት f cosine theta times s is work done። በሌላ መልኩ ኤነርጂ ደግሞ ምንድነው? እንደ ሃይላይት ኤነርጂ ስንል is the capacity for doing work ማለት ነው። therefore energy is the ability or the capacity to do work. also energy is scalar ነው። ይሄኛው scalar quantity ነው። quantity also measured in joule እነዚህ እንግዲህ የኤነርጂ ፎርሞች በጣም ብዙ ናቸው። ሌትስ ሴይ ፖቴንሻል ኤነርጂ አለ፣ ኬኔቲክ ኤነርጂ፣ ሜካኒካል ኤነርጂ ለምሳሌ ብዙ አይነት ኤነርጂዎች ሂት ኤነርጂዎች አሉ። ሂት ኤነርጂ እያለ ብዙ እንትን ማለት እንችላለን ማለት ነው። ለዚህ ምንድነው ለምሳሌ ሌትስ ሴይ 100 ጁል ወርክ ለመስራት የዚህን 100 ወርክ ሂደኑ ሌትስ ሴይ 100 ጁል ወርክ ለማድረግ we must expend ማድረግ ያለብን ምን ያህል ነው? we must expend 100 ጁል ማለት ነው of energy ለዚህ ኤክስፔንድ ማድረግ ያለብን ምንድነው ማለት ነው? ይሄኛው ተንምለን አማውንት ኦፍ ኢነርጂያችን ማለት አማውንት ኦፍ ወርክ ነው። ወርካችን የምንሰራው ወርክ ዲፔንድ የሚሆነው ምን ላይ ነው ማለት ነው? ባለን ካፓሲቲ ላይ ነው ማለት ነው። ሌላው ፓወር ነው። ፓወር ስንል is simply the rate of doing work ማለት ነው። the rate of doing work ማለት ነው። or ምን ማለት እንችላለን? the rate of using energy which are numerically the same ማለት ነው። አንድ አይነት እንትን ያለ ነው። ለዚህ ፓወር ስንል ምንድነው? work done over time work done ማለት f times s ነው over t እቺኛዋ ደግሞ s over t ማለት v ነው። ስለዚህ ፓወር ምን ሊሆን ይችላል ማለት ነው? ፎርስ ታይምስ ስፒድ ሊሆን ይችላል ማለት ነው። ስለዚህ የፓወር ኤስአይ ዩኒቱ ምንድነው? የነዚህ ፕሮዳክት ማለት ነው። ኒውተን ታይምስ
ኒውተን ታይምስ ሜትር ፐር ሰከንድ ኦር እዚህ ጋር ደግሞ ስንመጣ ኒውተን ታይምስ ሜትር which gives us ዋት ማለት ነው። ዋት እንግዲህ የፓወር ኤስአይ ዩኒት ነው ማለት ነው። አሁን ወርክ ደናችን ምን ሊሆን ይችላል? ወደ ወርክ ደን ስንመለስ ወርክ ፖዚቲቭ ሊሆን ይችላል። ሶ ወርክ ካን ቢ work is said to be positive when positive the force and displacement have the same direction ካላቸው አንድ አይነት ዳይሬክሽን ካላቸው ፖዚቲቭ ወርክ እናገኛለን። ያ ማለት እንግዲህ the angle between force and the displacement should be 0 ዲግሪ ከሆነ ማለት አንደኛው ኬዝ ይሄ ነው። ሁለተኛው ወርክ ደን ኔጌቲቭ የሚሆንበት ጊዜ አለ። ወርክ is said to be ኔጌቲቭ ነው ለማለት ደግሞ when this force and the displacement are opposite direction ከሆነ ማለት opposite direction ካላቸው ኦር አንግላቸው በመሃላቸው 180 ዲግሪ ካለ ወርክ ደናችን ምንድነው የሚሆነው ማለት ነው? ኔጌቲቭ ይሆናል። ለምሳሌ ወርክ ደን is equals to force cosine theta times s ብለናል። when theta is equals to 180 ዲግሪ ካልኩኝ ለዚህ f times cosine 180 times s ማለት ነው። cosine 180 ማለት ኔጌቲቭ 1 ነው ማለት ነው። which is cos 180 is equals to ኔጌቲቭ 1 ማለት በሌላ መልኩ ወርክ ምን ሊሆን ይችላል? ዚሮ ሊሆን ይችላል። ወርክ ኢስ ዚሮ የሚሆነው ደግሞ መች ነው? when force and displacement are perpendicular to each other እዚህ ጋር ደግሞ ፐርፔንዲኩላር ከሆነ ምንድነው ዚሮ እናገኛለን ማለት ነው። ይሄ ማለት ወርክ ደን ኢስ ኢኳልስ ቱ ኤፍ ኮሳይን 90 ነው የሚሆነው ማለት ነው ታይምስ ኤስ ያ ማለት this is let's say the direction of force direction of displacement angle between them is 90 ዲግሪ ከሆነ ኮሳይን 90 ማለት ስንት ነው? ዚሮ ነው ማለት ነው። በዚህ ሰዓት ወርክ ደናችን ኔጌቲቭ ዚሮ ይሆንብናል ማለት ነው። ኦኬ ኦኬ ስለዚህ ወርክ ደን on the moving object to bring it to rest after the moving distance d is simply equal to the rate of change of kinetic energy. ይህ ማለት the work done on the moving object to be or to bring it to rest after moving a distance let's say distance s is equal to the change in the kinetic energy of the object ይሄ በጣም ወሳኝ የሆነ አንድ ሰው ይሄንን በደንብ ዲፋይን ካደረገ ወርክ ኢነርጂ ቲረም በሌላ መልኩ ምንም አይከብደውም ማለት ነው። ይሄ ማለት እንግዲህ ይሄን ነው የሚነግረን this is equal to the rate of change of kinetic energy ጋር እኩል ነው የሚለው kinetic energy ጋር ይሄ ማለት እንዴት ነው? when the work done on a moving object to bring and move የምታረግ ኦብጀክትን በሷ ላይ ነው እንግዲህ ወርክ ወይ ደግሞ ፎርስ ኤግዘርት አድርገን እንድታርፍ ወይ ደግሞ ወደ ሬስት እንድትመጣ ካደረግን የሰራነው ስራ ከምን ጋር እኩል ነው ማለት ነው? ከሬት ኦፍ ቼንጅ ኦፍ ኬኔቲክ ኤነርጂ ጋር ይሄን እናውቃለን። ፎርስ ታይምስ ዲስታንስ ነገር ግን this is from ኒውተን ሰከንድ ሎው m times a መሆኑን እናውቃለን። this is equal to v average times t ማን
ዲስታንስ ማለት ነው። ዲስታንስ ኢዝ ቪ አቨሬጅ ታይምስ ቲ። ኤም ኢንቱ አክሰለሬሽን ማለት ቪ ፋይናል ማይነስ ቪ ኢኒሻል ኦቨር ቲ ታይምስ አቨሬጅ ማለት ቪ ፋይናል ፕላስ ኢኒሻል ኦቨር 2 ታይምስ ቲ። አሁን ቲ በቲ ቢጣፋ ምን ይቀረኛል? ኤም ኢንቱ ቪ ማይነስ ዩ ታይምስ ቪ ፕላስ ዩ ኦቨር ዋት 2 ማለት ነው። እዚህኛውን ደግሞ በዚህ ፎርም መጻፍ እችላለሁ። ኤም ኦቨር 2 ኢንቱ ቪ ኢንቱ ቪ ፕላስ ዩ ማይነስ ዩ ኢንቱ ቪ ፕላስ ዩ ይሆናል ማለት ነው። ዩ ፕላስ ዩ then m over 2 into v times v square plus v times u minus v times u minus u times u square. This is positive, this one is negative. Then m over 2 into v square minus u square. Then ይሄ ማለት ደግሞ m v square over 2 minus m u square over 2. But ምንድነው የምናውቀው እኛ kinetic energy is equals to 1 over 2 mv square መሆኑን እናውቃለን። ስለዚህ ይሄኛው kinetic energy final, this is kinetic energy initial. This implies that work done is kinetic energy final minus kinetic energy initial. This is rate in or the change of kinetic energy ይሆናል ማለት። This is our work done. ይህን እናገኛለን ከማን? ከዚህ ስቴትመንት ተነስተን ከዚህ ከላይኛው ስቴትመንት ተነስተን ይሄኛውን ፕሩቭ ማድረግ እንችላለን ማለት ነው። then work is often done against gravity. አንዳንዴ እንግዲህ ወርክ ምንድነው? አንደኛ ወርካችን ሜቢ በፍሪክሽን ዲተርሚን ሊሆን ይችላል፣ በግራቪቲ ዲተርማይን ሊሆን ይችላል። ሶ ምንድነው work is often done against gravity. ይሄ እንዴት እንደሆነ በእንትኖች ማየት እንችላለን። ያ ማለት እንግዲህ when you lift up an object you are doing work against the force of gravity. አንድ ነገር ከመሬት አንስተን ወደ ላይ ይዘነው የምንሄድ ከሆነ we are doing work against gravity because acceleration due to gravity ወደ ታች ነው ማለት ነው የሚስበን። ያ እንግዲህ የሚያሳየን ወርክ ሂደናችን ምን ሊሆን ነው ማለት ነው? m times g ነው ማለት ነው። ኦር በዚህ ፎርም ማስቀመጥ እንችላለን። ወርክ ሂደናችንን ወርክ ሂደን is equals to f times s የነበረው አሁን ወዴት ይቀየራል? s ወደ h ብንቀይረው this is force due to gravity ነው times h ማለት ነው። then this is equal to mg times h. This is work done against what? Gravity. work done against gravity ያችን ምንድነው ማለት ነው? m times g ማለት ነው። አሁን እንግዲህ let's say if the body has downward motion h አችን ምንድነው የሚሆነው? ኔጌቲቭ ይሆናል ማለት ነው። በዚህ ጊዜ work done against gravity ያችን ኔጌቲቭ የሚሆነው መች ነው? if the body has or has downward motion ቢሆን downward motion then h is considered as what? Considered as negative. Then if the body is said to be moving upward h is considered as positive. በዚህ ሰዓት work done against gravity ያችን ምንድነው? ፖዚቲቭ ይሆናል ማለት ነው። ስለዚህ work doneአችን either እዚሁ ላይ work done against gravity ምን ሊሆን ይችላል? either ኔጌቲቭ ሊሆን ይችላል or ፖዚቲቭ ሊሆን ይችላል ማለት ነው። ምን ላይ ዲፔንድ ሆኖ? በተሰጠው ዳይሬክሽን ወይ ደግሞ ወደ ታች ነው ሙቭ የሚያደርገው ወይንስ ወደ ላይ ነው ሙቭ የሚያደርገው የሚለው ላይ ዲፔንድ ሆኖ ማለት ነው። ከፍሪክሽን ጋር ደግሞ እስቲ እናያለን። ኦኬ ከፍሪክሽን ጋር
ምንድን ነው የምናገኘው ምለውን ደግሞ እኔ አንደኛ friction define ስናደርግ whenever you push an object along the ground you are working against the force of the friction or kinetic friction አንድ ቦዲ ልክ ፑሽ ወይ ደግሞ ፑል እያደረግኩኝ ከሆነ there is the resulting or the resultant force or the resisting force sorry the resisting force ወደዚህ ጋር ዳይሬክሽኑ ወደ ተቃራኒው ነው ማለት ነው። ስለዚህ ምንድነው work done against friction is simply work done against friction is equals to force due to kinetic friction times distance moved ይሄ ማለት work done against friction is simply work done force against friction let's say this is F of friction times S ብል ማለት ነው but force of friction is mu times normal force ይሄ ማለት ደግሞ ኖርማል ፎርሳችን ምንድነው mu times mg force times friction ይሄን ከኖርማል ፎርስ በሌላው ቪዲዮ ላይ ስለሰራው እንዴት እንደሆነ ይሄኛውን በሌላ ማየት ይችላልላችሁ ማለት ነው። ለዚህ እዚህ ጋር ሰብስቲዩት ካደረኩኝ ምንድነው ማገኘው ይሄኛው against kinetic friction ነው therefore work done against friction is given by mu k times mg times s ማለት ነው this is work done against friction is given by this formula now አንዳንድ ኤግዛምፕሎችን ደግሞ እያየን ማለፍ እንችላለን ማለት ነው ከዛ የተወሰኑትን ደግሞ ማየት እንደነበረ let's say a 50 kilogram object or in all this no? okay let's say number 1 አንደኛው a 50 kilogram boy carrying a 10 kilogram bag and walks upstairs of 7 meter then what is the work done by the boy let's say እናንተ ቪዲዮውን ፖዝ አድርጋችሁ መሞከር ትችላላችሁ a 50 kilogram boy carry a 10 kilogram bag walks upstairs of 7 meter አሁን ምድር የተሰጠን ማለት ነው አንደኛ ማሱ ተሰጥቶናል ማስ ኦፍ ባጉ 50 ነው 50 ኪሎግራም ነው and h 7 meter then gravity let's say 10 meter per second square ቢሰጠን then work done ምንድነው work done against gravity ስለሆነ mgh ማለት ስለዚህ ማሳችን ማንና ማን ነው ማለት ነው አፕስቴር እየሄደ ያለው 10 ኪሎግራሙና የልጁና የባጉና የልጁ ማለት ነው ይሄ ማለት 50 plus 10 times 10 ይሄኛው g ማለት ነው times 7 ማለት ነው ይሄኛው 60 ሲባዛ በ10 ሲባዛ በ7 ማለት ነው this is equal to 4200 ጆል or ስንት ማለት ነው 4.2 ኪሎ ጆል where ኪሎ ስንት ነው ማለት ነው ኪሎ 1000 ማለት ነው ኪሎ 1000 represent ስለዚህ በኪሎ ጆል ይሄን ያህል ይዞ እየሄደ ነው question number 2 let's say a boy of mass
let's say 40 kilogram falls freely. What is the work? What is the work done by the earth? እንግዲህ መሬቱ ላይ ቢወርቅ መሬቱ በሱ ላይ ያለው ምን ያህል ነው? during the first 3 ሰከንድ እንፈልግ። መጀመሪያው 3 ሰከንድ ስንት ነው? አሁንም ምንድን ያለን ማለት ነው? ያለን ማስ አለን። ኦኬ ኦኬ ማስ አለን ዘን ጊቭኑን ብናወጣው ማለት ነው 40 ኪሎ ግራም ማስ ኢስ 40 ኪሎ ግራም ፍሪሊ ነው የወደቀው። ስለዚህ ጂ ኢስ 10 ሜትር ፐር ሰከንድ። እዚህ ጋር እንግዲህ ይህን ጥያቄ በደንብ ማስተዋል ያለባችሁ ነገር አንድ ነገር ከላይ ሲወርቅ ከላይ ወደ መሬት ከወደቀ ኢኒሺያሊ ዚሮ ነው ማለት ነው። ስፒዱ ላይ ያለ ኢኒሺያል ቬሎሲቲው ምንድነው? ዚሮ ነው ማለት ነው። ስለዚህ ኤቻችን ምንድነው የሚሆነው? ከዚህ በፊት ምን ብለናል? ኤስ ኢዝ ኢኳልስ ቱ ዩቲ ፕላስ 1/2 ኤቲ ስኩዌር የሚለውን ይሄ ሊኒየር ከሆነ ወደዚህ መቀየር እንችላለን። ዩቲ ፕላስ 1/2 ጂቲ ስኩዌር ማለት ነው። ስለዚህ ይሄ ዜሮ ነው። ለዛ ወርክ እንትናችን ኤቻችን ምንድነው የሚሆነው? ኤች ኢዝ ኢኳልስ ቱ 1/2 ጂቲ ስኩዌር። ስለዚህ ወርክ ደን ኢዝ ኤምጂ ኤች ስለነበረ ኤምጂ በኤች ቦታ 1/2 ጂቲ ስኩዌር ነው የምታካው ማለት ነው። አሁን ከዚህ በኋላ ማሱ 40 ሲባዛ 10 1/2 ታይምስ 10 ጂ 10 ነው። ቲ 3 ሰከንድ 3 ዘ ሆል ስኩዌር ማለት this is 400 ነው ይሄኛው 400 ይሄ ደግሞ 5 ነው ሲባዛ በ9 ማለት ነው this is 45 በ400 ስናባዛው ወደ ስንት ነው የምናገኘው? 18000 ማለት ነው። 18000 ጁል ኦር 18 ኪሎ ጁል ማለት ነው። ኪሎ ጁል therefore ወርክ ደናችን ይሄን ይመስላል ማለት ነው። ሶ ሌላውን ደግሞ በሚቀጥለው ቪዲዮ እናያለን። ዛሬ ለነበረን ጊዜ እጅግ አመሰግናለሁ። ባይ